እጃችሁ ለጌታ ክብር ትቆሙና በደንብ ታጨብጭቡልኝ። አሜን። ለጌታ ክብር እንጨምራለን ለጌታ ክብር። ሃሌሉያ። እግዚአብሔር ያክብራችሁ። ቁጭ በሉ። እንኳን ለብርሃነ ልደቱ አደረሳችሁ። አሜን። እስቲ ተባባ አጠገባችሁ ያለውን ሰው ወጥ። የእግዚአብሔር ስም ብሩክ ይሁን። አሜን። ብርሃን ይበራልን ሰዎች ነን። ያልኩትን ሰምታችሁኛል? ብርሃን ይበራልን ሰዎች ነን። ኢየሱስ ተወለደና ለኛ በራልን። ክብር ለጌታ ይሁን። አሁን በጨለማ አንኖርም። ጨለማ በእኛ ዘንድ የለም። ሃሌሉያ። ክብር ለጌታ ይሁን። በእግዚአብሔር ሕዝብ ፊት መቆም መታደል። ሰው መቆም ስለፈለገ አይቆም፣ እግዚአብሔር ግን ካቆመ ይቆማል። ክብር ለጌታ ይሁን። የምቆመው ለራሴ አይደለም፣ የምቆመው ለጌታ ክብር። የምቆመው ደግሞ ለእናንተ ጥቅም። ክብር ለጌታ ይሁን። ክብር ለጌታ ይሁን። እስቲ እንጸልያለን። አጭር ጸሎት፣ እግዚአብሔር ቃሉ እንዲገልጥልን። ሃሌሉያ። የእግዚአብሔር መንፈስን የእግዚአብሔርን ቃል የሚገልጠው ሃሌሉያ ኢየሱስ ክርስቶስ የእግዚአብሔር መንፈስ በእሱ ላይ ስለነበረ ከሚናገረው ቃል የተነሳ የሰዎች ህይወት ይቀየር ነበር። ሲናገር ለድሆች ይናገር ነበር። ሲናገር ለውራን ይናገር ነበር፣ እነሱም ያዩ ነበር። ሲናገር ለታሰሩ ይናገር ነበር፣ እነሱም ይፈቱ ነበር። ሲናገር ለተጠቁ ይናገር ነበር፣ ነፃ ይወጡ ነበር። የጌታን ዓመት ያውጅ ነበረ። ነፃነት ያለበት ዓመት። ሃሌሉያ። ባርነት የሌለበት፣ መፈታት ያለበት፣ ብርሃን ያለበት። ሃሌሉያ። ይናገር ነበር የእግዚአብሔር መንፈስ ስላለበት። አሁንም ይህንን ቃል የእግዚአብሔር መንፈስ ይግለጥ። ሃሌሉያ። ሰምተን ብቻ እንድንሄድ ሳይሆን ሰምተን በቃሉ ተነክተን ተሰርተን መውጣት ይሆንልን። ሃሌሉያ። መጽሐፍ ሲናገር እንዲህ ይላል፣ ኢዮብ 36 ቁጥር 5 ላይ እግዚአብሔር ኃያል ነው፣ እግዚአብሔር ኃያል ነው፣ እግዚአብሔር ኃያል ነው፣ ግን ማንንም አይንቅ። ኃያል በዓላማውም ጽኑ ነው ይላል። ሃሌሉያ። እግዚአብሔር ኃያል ነው፣ ነገር ግን አይንቅም፣ ማንንም አይንቅም። እግዚአብሔር በሰው የተናቀ በእግዚአብሔር ይመረጣል፣ በሰው የተጣለ በእግዚአብሔር ይሾማል። እግዚአብሔር ሁልጊዜ የሚፈልገው ደካማውን ነው። እግዚአብሔር ሁልጊዜ የሚፈልገው የተናቀውን ነው። እግዚአብሔር ሁልጊዜ የሚፈልገው የተጣለውን ነው። ክብር ለጌታ ይሁን። የተጣልነውን የተናቅነውን እኛን ኢየሱስ ክርስቶስን ልኮ አገኘን። ሃሌሉያ። ስለዚህ ለእግዚአብሔር ውድ ልጆች ነን፣ የተመረጠ ልጆች ነን፣ የከበረ ልጆች ነን። ሃሌሉያ። እሱ ኃያል ስለሆነ አልተናቅንም። ክብር ለጌታ ይሁን። እሱ ኃያል ስለሆነ አልተናቅንም። የሰው ኃያል ከሱ በታች የሆነውን ይንቃል። አዋቂ አላዋቂውን ይንቃል። ብርቱ ከሱ የደከመውን ይንቃል። እግዚአብሔር ግን ባህሪው ለየት የሚያደርገው ኃያል ሆኖ ማንንም አለመናቁ ነው። በእግዚአብሔር ዓይን ስለታየ፣ በንጉሱ ዓይን ስለታየ፣ ዓይኖቹ በመልካምነት በእኛ ላይ ስላሉ ለእግዚአብሔር ክብር ይሆንለት። ከዚህ የበለጠ ደስ የሚያሰኝ ነገር የለም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማካዳና ሞሼ ክሬሌቬዴና ሞሶ ኮቦራ ላባካባ። ዳዊት በወንድሞቹ አልታሰበም፣ በአባቱ አልታሰበም።
እግዚአብሔር ግን የሁሉን ታናሽ አሰበው። ጳውሎስ ሲናገር ከሁሉ ለማንስ ለኔ ይሄንን የእግዚአብሔርን ታላቅ ምስጢር እሱ ክርስቶስ ኢየሱስን እንዲገልጠው ለኔ ተሰጠኛለ። ተንቀሃል፣ ደስ ይበል፣ እግዚአብሔር አስቦሃል። ተጥልሃል፣ ደስ ይበል፣ እግዚአብሔር አስቦሃል። ተከርተሃል፣ ደስ ይበል፣ የማይከዳው ወዳጅ ካንተ ጋር ነው። ሃሌሉያ። እንደውም እግዚአብሔር በእኛ ሊጠቀም ሲፈልግ ሊሰራ ሲፈልግ ሁሉን ዞር ያረጋል፣ ዞር ያረጋል። ብቻችን ያገኘናል። ክብሩን በእኛ ይገልጣል። ክብር ለጌታ ይሁን። እንጸልያለን። የእስራኤል ቅዱስ እግዚአብሔር እናመሰግንሃለን፣ ስለዚህ ቀን እናመሰግንሃለን፣ ስለፈጠርካ ስለዚህ ቀን እናመሰግናለን። እቺ ቀን የሐዘን ቀን አይደለችም። እቺ ቀን የተስፋ መቁረጥ አይደለችም። እቺ ቀን የኮንፊውዥን አይደለችም። እቺ ቀን ግን የተፈጠረችው አንተን አምላካችን እያሰብን ሐሴት እንድናደርግበት ነው። ችግር ሊኖር ይችላል፣ ህመም ሊኖር ይችላል፣ ጭንቀት ሊኖር መከራ ፈተና ሊኖር ይችላል። ነገር ግን እቺን ቀን የፈጠርካት አንተን እያሰብን በአንተ ሐሴት እንድናደርግ ነው። ይቻላል። አንተን አስቦ በአንተ መደሰት ይቻላል። አንተን አስቦ አንተን ማክበር ይቻላል። ሃሌሉያ። ክብር ለአንተ ይሆን፣ ክብር ለአንተ ይሆን፣ ክብር ለአንተ ይሆን። እግዚአብሔር ሆይ ለእኔ ለታናሹ ሰው ደግሞ የገለጥክልኝ እውነት መናገር እንድችል መንፈስ ቅዱስ ሆይ እንድትረዳኝ እኔ ጸልያለሁ። መንፈስ ቅዱስ ሆይ እንድትረዳኝ እኔ ጸልያለሁ። እኔና ወገኖቼ በዚህ በሚገለጠው ቃል ህይወታችን በኢየሱስ ክርስቶስን ወደ አንድ ምዕራፍ እንዲያደግ እኔ ጸልያለሁ። እንዲጨምር እኔ ጸልያለሁ። ኢየሱስ ክርስቶስ ስትናገር ሌባው ሊሰርቅ ሊያድ ሊያጠፋ ይመጣል፣ እኔ ግን ህይወት እንዲሆንላችሁ። ህይወት ብቻ እንዲሆንልን አይደለም፣ እንዲበዛልን መጥተሃል። ኢንክሪዝ እንድናደርግ መጥተሃል። ሃሌሉያ። ሰውን ከፈጠርከው በኋላ የተናገርከው ነገር ቢኖር ብዙ ተባዙ ነው ያልከው። ምድርንም ሙላት ነው ያልከው። ሙላት ባንተ ነው። መግዛት ባንተ ነው። ማሸነፍ ባንተ ነው። ይሄ ቃል ጉልበት እንዲያገኘን የተፈጠርንበትን ዓላማ ተረድተን ጌታ እግዚአብሔር ሆይ እንደ ልብ ሐሳብ እንድንኖርልህ እኔ ጸልያለሁ። ክብር ለአንተ ይሁን በጌታ በኢየሱስ ስም አሜን። በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 26 እስከ 31 እንዲህ ይላል፣ ወንድሞች ሆይ በተጠራችሁ ጊዜ ምን እንደነበራችሁ እስቲ አስቡ። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 26 እስከ 31 በመደበኛው ትርጉም ነው የምጠቀመው። በአዲሱ መደበኛ ትርጉም ትንሽ ቢለይ ቃሉ ግር እንዳይላችሁ በአዲሱ መደበኛ ትርጉም ነው የምጠቀመው። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 26 እስከ 31 ወንድሞች ሆይ በተጠራችሁ ጊዜ ምን እንደነበራችሁ እስቲ አስቡ። እግዚአብሔር በጠራን ጊዜ ምን እንደነበረ እናስብ። እዚህ ጋር በደንብ ይናገር። በሰው መስፈርት ይላል፣ በሰው መለኪያ፣ በሰው መመዘኛ ከእናንተ ብዙዎች አዋቂዎች አልነበራችሁም ይላል። መለኪያው እውቀት ቢሆን የመመረጫው የመጠሪያው እውቀት አልነበራችሁም ይላል። ብዙዎች ኃያላን አልነበራችሁም ይላል። መመዘኛው ኃይል ቢሆን ኃይል አልነበራችሁም። ብዙዎች ከትልቅ ቤተሰብ አልተወለዳችሁም። ከነገስታት ከመሳፍንት ቤተሰብ የተወለደ አንድ ሁለት ሊኖር ይችላል። ሁሉ ግን ከመሳፍንት ወገን ከነገስታት ቤተሰብ አይወለድም። እንዲህ አልነበራችሁም ይላል። ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ። ሰው በራሱ ሊጠበብ ሲፈልግ እግዚአብሔር ጋር ሲመጣ ሞኝ ሆነ።
አምሯዊው ሰው ተፈጥሯዊው ሰው የእግዚአብሔር ጥበብ ሞኝ ነው የሚያደርገው። እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ ይላል። ቀጥሎ እግዚአብሔር ብዙዎችን ያሳፍር ዘንድ የዓለምን ደካማ ነገር መረጠ ይላል። እግዚአብሔር የተከበረውን እንደሌለ ለማድረግ በዚህ ዓለም ዝቅ ያለውንና የተናቀውን ነገር ቦታም ያልተሰጠውን ነገር መረጠ ይላል። ይሄኛ ህይወት አይደል? ይኸው ማንም ሰው በፊቱ እንዳይመካ ነው ይላል። ይሄው ማንም ሰው በፊቱ እንዳይመካ እንዲያደረገልን እግዚአብሔር ይመስገን። አሜን አትሉም? እንዲያደረገልን እግዚአብሔር ተመሰገነ ይሁን። በመመዘኛ በልክ በሚዛን የማንሞላ ሰዎችን ነገር ግን በክርስቶስ ኢየሱስ ሙሉ ያደረገን እግዚአብሔር ይመስገን። ክርስቶስ ኢየሱስ ለኛ ስለመጣልን ለኛ ስለሆነልን በእግዚአብሔር ፊት ሚዛን ልንደፋቻለን፣ ተቀባይነት ልናገኝ፣ ሙላት ልናገኝ ቻለን። ክብር ይሁንለት፣ ክብር ይሁንለት። የምንመካበት አንዳች ስራ የለንም። የምንመካበት አንዳች ጽድቅ የለንም። እንደው መጽሐፍ ሲናገር ጽድቃችን የመርገም ጨርቅ ነው የሚለው። የምንመካበት ቢኖር የክርስቶስ ስራ ነው። እግዚአብሔር በእኛ የገለጠው ፍቅሩ ነው ትምክታችን። እኔ እዚህ ስፍራ ብቆም ሌላው መጥቶ ቢናገር የሚመካበት የትኛውም የተሰጠው ነገር የለው። የምንመካበት የተሰጠን ነገር ቢኖር ልጁ ኢየሱስ ነው። ኢየሱስ ክርስቶስ ነው ትምክታችን። የእግዚአብሔር መልካምነት ነው ትምክታችን። የእግዚአብሔር ፍቅር ነው ትምክታችን። ስለዚህ ዝቅ ብለን እናገለግለዋለን። ዝቅ ብለን ክብር እንሰጠዋለን። ሃሌሉያ። ቁጥር 30 ላይ በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ ነው፣ ከእርሱ የተነሳ ነው። በክርስቶስ ኢየሱስ ለመሆን በክርስቶስ ኢየሱስ ለመሆን የበቃችሁት ብቃትን ያገኘ ነው። እግዚአብሔር እንዲሁ ስለወደደን ነው፣ ከእሱ የተነሳ ነው። እርሱ ከእግዚአብሔር ዘንድ ጥበባችን ነው። ማ ክርስቶስ ኢየሱስ እርሱ ከእግዚአብሔር ዘንድ ጽድቃችን ነው። እርሱ ቅድስናችን ነው። እርሱ ቤዛችን ነው። ክርስቶስ ኢየሱስ ስለዚህ በእሱ እንመካለን። ይህ እጅግ ሀምብል የሚያደርግ ነው። እጅግ ትሁት የሚያደርግ ነው። እጅግ እንድንዋረድ የሚያደርግ ነው። ቀና እንዳንል የሚያደርገን ነገር ነው። ክብር ለጌታ ይሁን። ይሄ ነው በቃ መቆሚያችን፣ ይሄ ነው መሰረታችን። ከዚህ ውጭ ሌላ የለም። ክብር ለጌታ ይሁን። መዝሙር 22:24 ላይ እርሱ የተጨነቀውን ሰው ጭንቀት አይንቅም ይላል። ብዙ ጊዜ ሰው ሲቸገር ስናይ የችግሩን ክብደት በእኛ አይን እንመዝነውና ይሄማ ቀላል ነው እንላለን። እግዚአብሔር ከብዶኛል ያልነው እሱ ለአንተ ቀላል ነው ብሎ አያቃልለውም፣ አይንቀው። እኛም ብቻ አይደለም ችግሬ ያለውን ነገር እግዚአብሔር አይንቀውም። መጥቶ የልባችን ይካፈላል፣ መጥቶ ያዳምጣል፣ ይሰማል። ክብር ለጌታ ይሁን። ቸልም አይልምና ፊቱን ከእርሱ አልሰወረም ብሎ ዳዊት ይናገራል። የኋለኛው ትውልድ ያገለግለዋል፣ ለመጪው ትውልድ ስለ ጌታ ይነግረዋል። ገና ላልተወለዱ ሕዝብ ጽድቁን ይናገራል፣ እርሱ ይህንን አድርጓልና ብሎ ይናገራል። እንግዲህ በእግዚአብሔር የታሰበ ሰው የሚናገረው ነገር አለ። በእግዚአብሔር የታየ ሰው የሚናገረው ነገር አለ። አደረገልኝ፣ ሰራልኝ እያለ ይናገራል። ክብር ለጌታው። ቅድም የሰማነው ምስክርነት አደረገልኝ ነው፣ ሰራልኝ ነው። ቆመን ብንናገር ብናወራ አደረገልኝ፣ ሰራልኝ። ጌታ ኢየሱስ ያለው ምንድን ነው? ለደቀ መዛሙርቱ ምስክሮች ትሆናላችሁ። ዮሐንስ ሲናገር የዳሰስ ነው አይኖቻችን ያዩትን፣ እንደገና ምን ያለው የቀመስ ነው፣ እሱን እናወራላችሁ። ሌላ ታሪክ አናወራ፣ ሌላ የሚመጣ ፍልስፍና የለም። የተደረገልን የሆነልን የገባንን ክርስቶስን ነው የምንናገረው። ክብር ለጌታ ይሁን። ቁጥር
ቁጥር 23 ላይ ዳዊት ምን ይላል? ነፍሴ ስለሱ በህይወት ትኖራለች። መናገርበት ሐሳብ እዚህ ጋር ያለው አይዟችሁ፣ ብዙ ጊዜ አልፈጅም፣ በጣም አጭር ጊዜ ውስጥ ሐሳቤን አጠቃልላለሁ። ሰው ለምን ተፈጠረ? ሰው ለምን ተፈጠረ? ይሄ ብዙ ሰዎች የሚጠይቁት ጥያቄ ነው። እኛም ጠይቀናል፣ ብዙም ስለዚህ ነገር ሰምተናል። ሰው ለምን ተፈጠረ? እኔ ለምንድን ነው እዚህ ያለው? ለምንድን ነው በምድር ላይ ያለው? የሰው ጥያቄ። መጽሐፍ ቅዱስ በግልጽ የሚናገረው ነገር አለ። ሰው የተፈጠረበት ዓላማ ምንድን ነው? ምን አልክ? እግዚአብሔርን ለማምለክ ሰው ሲፈጠር በዓላማ ነው። ሰው እንዲሁ እግዚአብሔር አንድ ቀን ቁጭ ብሎ ዛሬ እስቲ ራሴን ኢንተርቴን ላድርግ ብሎ አልፈጠረው። እግዚአብሔር አስቦ ሰውን ፈጠረ። እግዚአብሔር አስቦ ሰውን ፈጠረ፣ ለዓላማ ፈጠረ። ስንፈጠር በዓላማ ነው የተፈጠረ። ያንን ዓላማ እግዚአብሔር አስረግጦ ነግሮናል። ለሰው ልጆች እግዚአብሔር አስረግጦ ይህንን ተናግሯል። ይህንን ዓላማ እስካላገኘነው ድረስ ወይም እስካልተረዳነው ድረስ በሕይወታችን ሙላት አይመጣም። ይህንን ዓላማ ስንገነዘብ ሁሉ ለእኛ ተራ ነው የሚሆንብን። ሁሉ ተራ ነው የሚሆንብን። የምንጠይቃቸው ጥያቄዎች ሁሉ የዘረዘርናቸው የጸሎት ርዕሶቻችን ሁሉ ባዶ ይሆኑብናል። የሚታየን እግዚአብሔር እኛን የፈጠረበት የዓላማ ጎልቶ የሚታየን ደረጃ ላይ ስንደርስ ከዛ ከእግዚአብሔር ሐሳብ ውጪ ሌላ ነገር አያምረን። ከእግዚአብሔር ሐሳብ ውጪ ሌላ አያምረን። እግዚአብሔር ሰውን ሲፈጥር አሰብ። ሰውን የሚፈጥርበትን ዓላማ አሰብ። ቀጥሎም እግዚአብሔር ምን አለ? ሰውን በመልካችን በምሳሌያችን ምን በል እንፍጠራል። ሰው በእግዚአብሔር የተሰጠው ስፍራ አለ። ሰው በእግዚአብሔር የተሰጠው ስፍራ አለ። ዘፍጥረት ምዕራፍ 26 አሚን ዘፍጥረት ምዕራፍ 1 ቁጥር 26 እግዚአብሔር ወይም ኤሎሂም ይሏል። ኤሎሂም ማለት ፈጣሪ፣ ኃያል፣ ብርቱ ማለት ነው። ኤሎሂም ወይም እግዚአብሔር ሰውን በመልካችን በአምሳላችን እንስራ ወይም እንፍጠራል። ልጆቻችን የኛ ምንድን ናቸው? መልክ ምሳሌዎች ናቸው። እኛን ግን አይደለም። ስለ መልክ ሲናገር እግዚአብሔር በራሱ መልክ ምሳሌ ነው የፈጠረ። በራሱ መልክ ምሳሌ። ለምሳሌ ልጆች አገኘን። ልጅህ አንተን ትመስላለች ብትሉ የኔ መልክ ትመስላለች እንጂ እኔን አይደለችም። ከኔ ግን የተካፈለችው ነገር አለ። እግዚአብሔር ሰውን ሲያስብ በራሱ መልክ በምሳሌው ሊፈጥረው አሰበ። ይህንን ደግሞ ያደረገበት ዓላማ አለው። እሱን እነግራችኋለሁ። ለአምልኮ ተብሏል። አዎ ፓርት ኦፍ ኢት ነው፣ አንደኛው ክፍል ነው። አምልኮ አንደኛው ክፍል ነው። አምልኮ ብቻ ከሆነ የተፈጠርንበት ዓላማ፣ ቅዱሳት መላእክት አሉ በሰማይ የሚሰግዱለት 24/7 ከዘላለም እስከ ዘላለም ቅዱስ እያሉ ተደፍተው የሚሰግዱለት መላእክት አሉት እግዚአብሔር አይደለም። ዘውትር ስራቸውን ይህንን ያደረጉ መላእክት አሉ። እግዚአብሔር እንድናመልከው ብቻ አይደለም የፈጠረ፣ ለሌላም ዓላማ ፈጥሮናል። መልክ ብሎ እግዚአብሔር ሲያስብ አንድ ያየው ነገር አለ። እኔን የሚመስል ብሎ እግዚአብሔር ሲያስብ አንድ ነገር ያየዋል። ከራሱ እስትንፋስ ሲያካፍለ ማንም አልተካፈለም፣ አንድ ነገር አይቷል እግዚአብሔር። የሰይጣን ቅናቱ ለእሱ ያልተሰጠው ለእኛ መሰጠቱ፣ የሰይጣን ቁጭቱ ለማንም ያልተሰጠው ለእኛ መሰጠቱ። ስለዚህ እኛን እግዚአብሔር ከሁሉ ይወደናል።
ልጁ ኢየሱስ ክርስቶስን የላከው በዚህ ምክንያት ነው። ከሱ ስለተገኘ የሱ መልክ የሱ ምሳሌ ስላለብን አንድ ነገር ልንገራችሁ። ወርቅ ቤት ነው የሚገኘው በአፈር ውስጥ አይደለም እንዴ? በአፈር ውስጥ ቢሆን ወርቅ ወርቅ ነው አይደለም እንዴ? ይሄንን የተረዳው ብልህ ይሄንን አይቆፍረን ከአፈር ውስጥ ያወጣዋል፣ ያጥብና በእሳት አንጥሮ በክብር ስፍራ ያስቀምጠዋል። ይሄ መልክ ይሄ ምሳሌ እግዚአብሔር ሲጠፋ ማየት አልፈለገም። ስለዚህ ልጁ ኢየሱስ ክርስቶስን ልኮ በደሙ አጠበ። በመንፈስ ቅዱስ እሳት አጠራ። በክብርም በቀኙ ሰውሮ አስቀመጠን። ክብር ለጌታ ይሁን። እግዚአብሔር የሱ የሆነውን ሊተው አይችልም። እኛ የጌታ ያንቺ አይደለሽም፣ ያንተ አይደለህም፣ የጌታ ነው። እግዚአብሔር ስለኛ የተወደደውን ልጁ ላከ። ክብሩን ትቶ ራሱን አዋርዶ መጣ። ውድ ስለሆነ ለጌታ ስለምናስፈልገው ቶሎ ላለው በባህር አሶች፣ በሰማይ ወፎች፣ በከብቶችም፣ በምድር ሁሉ ላይ እንዲሁም በምድር በሚሳቡ ፍጥሩራን ሁሉ ላይ ስልጣን ይኖራቸዋል። እግዚአብሔር ለሰው ልጅ የሰጠው ስልጣን ነው። ስልጣን መግዣ ነው፣ ማስተዳደሪያ ነው። ስልጣን ስርዓት ማስከበሪያ ነው። ይህንን የሰጠው ምድርና ሞላዋ የእግዚአብሔር ነች ይላል ዳዊት አይደለም እንዴ? እግዚአብሔር የራሱን የመግዛት ስልጣን ለሰው ልጅ ምድርን ግዛት አድርጎ ሰጠው፣ እንዲገዛ እንዲያስተዳድር ይህንን ስልጣን ሰጠ። ሉሲፈር የተሰጠው ስልጣን በመላእክት ላይ አለቃ እንዲሆን፣ እኛን ግን የተሰጠን ስልጣን በምድር ላይ ባለስልጣን እንድኖ እንድንገዛ ነው እግዚአብሔር ይህንን የሰጠ። ይሄ ቅናት ዲያብሎስ በክፋት እንዲነሳ አደረገው። አታሎ የሰው ልጅ ወደቀ። እግዚአብሔር የሰው ልጅ ከፈጠረ በኋላ እንዲህ ብሎ ተናገረ፣ ብዙ ተባዙ ምድርንም ሙሏት። በረከት ማለት ቆርቆሮ መሰብሰብ አይደለም። በረከት ማለት ድንጋይ በድንጋይ ላይ መደረብ አይደለም። ጌታ ኢየሱስ እንደውም ድንጋይ በድንጋይ ላይ ምን ይላል ያለ ይናዳል። ድንጋይ በድንጋይ ላይ ምን ይላል ይፈርሳል። ድንጋይ በድንጋይ ሆነ ህንፃ ሊሰጠን አይደለም የመጣው። ኢንቴንሽኑ እሱ አይደለም፣ ቆርቆሮ አይደለም፣ ልብስም አይደለም፣ መብልም አይደለም፣ ምንም አይደለም። እሱ ሁሉ ለእኛ ነው የተፈጠረው። የእሱ ኢንቴንሽን ይህ አይደለም። ብዙ ተባዙ ብሎ ሲናገር በዚህ መልክ በዚህ ምሳሌ የተፈጠረ ሰው ምን ይበል ያለ ይብዛ። ጌታ ኢየሱስ ሲናገር ምናት ህይወት እንዲሆንላችሁ እንዲበዛላችሁ መጣው። ይሄ የእግዚአብሔር ህይወት እንዲበዛ ነው እግዚአብሔር የሚፈልገው እንጂ ቆርቆሮ እንዲበዛ አይደለም እግዚአብሔር የሚፈልገው። እውነተኛ በረከት ይሄ ነው፣ የእግዚአብሔር መልክ፣ የእግዚአብሔር ምሳሌ። ጌታ ኢየሱስም በዮሐንስ ወንጌል ምዕራፍ 15 ላይ ፍሬ የሚለው ይሄንን ነው፣ የእሱ መልክ ምሳሌ እንዲበዛ። ምድርንም ምንበሏት ነው ያለው? ሙሏት ነው ያለው። በእግዚአብሔር መልክ ምድር እንድትሞላ፣ በእግዚአብሔር ምሳሌ ምድር እንድትሞላ እግዚአብሔር ባረካቸው። እውነተኛ በረከት ይሄ ነው። ብር አይደለም እውነተኛ በረከት። የምድር ሀብት አይደለም እውነተኛ በረከት። እሱ የኛ መጠቀሚያ እንጂ በረከት አይደለም። ልስን፣ እሱ የኛ መጠቀሚያ እንጂ እኛ የምንጠቀምበት እንጂ በረከት አይደለም። በረከት ማለት የእግዚአብሔር ህይወት እንዲገለጥ ማለት ነው። ይሄ እውነት ሲገባን ወገኖች ህይወታችን ሁሉ ይቀየራል። ቆርቆሮ ለእኛ በእኛ ፊት የተናቀ ነው። እውነት እንምላችሁ አንደክምም። እንደዚህ አይነት ትንቢቶች ሲመጡ እንዴ ትላላችሁ? የዲያብሎስ ትምህርት እኮ ነው ይሄ። የዲያብሎስ ትምህርት ቆርቆሮ ማሳየት ነው። የዲያብሎስ ትምህርት የሆነ ነገር ማሳየት ነው። የእግዚአብሔር ትምህርት ደግሞ የራሱ
ሁለተኛው በረከቴ ነው። የመጀመሪያውን አዳም አታለለው፣ ሁለተኛውን ደግሞ ሞከረው። አንተ እግዚአብሔር ልጅ ከሆን ካለው ከምግብ ጋር ልጅነት ሊያወዳደር ኢየሱስ ሞኝን ፈልጋል። እግዚአብሔር ለዚህ ዓላማን የፈጠረ ለሱ መልክ ለሱ ምሳሌ መገለጫዎች እንድንሆን የፈጠረ ይሄ ነው የተፈጠርንበት ዓላማ። ለመልካም ስራ ፈጠረ እሱን እንድንገልጠው እሱን እንድናሳየው ይሄንን ህይወት እንድናበዛው ለዚህ ፈጠረ። ግዟት አለ ምድር ሚገርሞ እግዚአብሔር እንስሳትን ሁሉ ሰብስቦ ስም አውጣላቸው። ጊዜ ስለሌለኝ በጣም ያሳጠርኩኝ ይላል። ዘፍጥረት 2:15 ላይ እግዚአብሔር አምላክ ሰውን ወስዶ እንዲያለማትና እየተንከባከበ እንዲጠብቃት በኤደን ያተከልት ስፍራ አስቀመጠው። ልብበሉ እንዲያለማትና እየተንከባከበ እንዲጠብቃት በኤደን ያተከልት ስፍራ አስቀመጠው። እግዚአብሔር ሰውን ሲፈጥረው ለስራ ይፈጥራል። ምን እንዲል እንዲያለማትና እየተንከባከበ እንዲጠብቃት። አሁን የምናለመው መሬት የለንም። አሁንም የምንጠብቀው ርስ የለንም በእምድር። አሁን ግን ኤደን ገነት የአዳም መኖሪያ ነበር ሻረል አይደለም ወይ? የአዳምና የሔዋን መኖሪያ ነበር። እግዚአብሔር መኖሪያ ምን በል ጠብቅ ተንከባከብ አልማ ብሎ ነው የሰጠው። አሁን መኖሪያችን የት ነው? መኖሪያችን የት ነው? አዎ ፖዚሽናሊ በሰማይ። አሁን ግን ያለነው የት ነው? አሁን ያለነው የት ነው? ነው አሁን ያለነው የት ነው? እስቲ በአማርኛ በሉት ቤተ ክርስቲያን። የት ነው ያለነው? የክርስቶስ አካል ነን አይደል? እኛ ምንድነን? የክርስቶስ አካል። ጣት ስፍራ ተሰጥቶታል። አይንም ስፍራ ተሰጥቶታል። ለሁሉም ስፍራ ተሰጥቷል። ስፍራ ተሰጠው ብልቴ ነው። እግዚአብሔር ልጅ ለአዳም አሚላ እግዚአብሔር ለአዳም ጊዜንና ግዛትን የሰጠው ወይም ቦታን የሰጠው። ለኛ እግዚአብሔር ስፍራ ሰጥቶናል። ለእያንዳንዳችን እግዚአብሔር ስፍራ ሰጥቷል። ስፍራችን እንድንንከባከበውና እንድንጠብቀው ማወራው ስለምድር አይደለም መንፈሳዊ ነገር ነው። እንድንንከባከበውና እንድንጠብቀው ግድ አለብን። አዳም ኤደንን ባይጠብቅ ባያለማ መኖሪያ ልትሆነው አትችል። ያንተ ህልውና የሚወሰነው ለሌላኛው ስትጠነቀቅ። ተገባችሁ? ጣት መኖር ካለበት ሌላውን ማብላት አለበት። ካላበላ ምን አይኖር። ላይጠቀም ይችላል ኢሚዲየትሊ፣ በኋላ ግን ይጠቀማል። እኛን እግዚአብሔር በአካል ውስጥ አስቀምጦናል። ብልቶች አድርጎ አስቀምጦናል። ስለዚህ አንዱ አንደኛው ሊጠብቀው የግዴታ ነው። የታመመውን የማያክም ከሆነ አካሉ ሁሉ ምን ይላል? ይታመማል። ጊዜ ስለሌለ ነው ቶሎ ማለት። ኤፌሶን ምዕራፍ 2:10 ላይ ምክንያቱም እግዚአብሔር አስቀድሞ ያዘጋጀውን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠረን የእግዚአብሔር እጅ ስራዎች ነን ብሎ ይናገራል። ቁጥር 8 ላይ
አሚን። አራት ላይ ነገር ግን በመረቱ ባለጠጋ የሆነ እግዚአብሔር ለእኛ ካለው ከታላቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለ በክርስቶስ ሕያዋን አደረገን። የዳናችሁት በጸጋ ነውና እግዚአብሔር ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማይ ስፍራ ከርሱ ጋር አስቀመጠን። ይኸውም በሚመጣው ዘመን በክርስቶስ ኢየሱስ በቸርነቱ የገለጠልን ወደር የሌለውን የጸጋውን ባለጠግነት ያሳይ ዘንድ ነው። በእምነት በጸጋ ድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ አይደለም ካለ በኋላ ቁጥር 10 ላይ ያለውን የምፈልገው እግዚአብሔር አስቀድሞ ያዘጋጀልን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠረን የእግዚአብሔር እጅ ስራዎች ነን ይላል። ቤተ ክርስቲያን ወይም የክርስቶስ አካል በዚህ ምድር ላይ ሆና ብቻ መታልፍ አይደለችም። ቤተ ክርስቲያን ዘላለማዊ ከመሆን ዘላለማዊ ስለዚህ ስፍራችንን መጠበቅ አለበት። ስፍራችንን ማንጠብቅ ከሆነ መውጣታችን አይቀር። እዚህ ጋር ወሳኝ የሆኑ ነገሮችን ይናገራል። አንደኛ እንዴት እንደዳነን ይናገራል። ሁለተኛ ለምን እንደዳነን ይናገራል። ዳግም የተፈጠርንበትን ዓላማ ይናገራል። ሶስተኛ ልንሰራ ወይም የተሰጠን ስራ ምን እንደሆነ ከማሳየትን ባሻገር አስቀድሞ እግዚአብሔር እኛን ለመፍጠር ሲያስብ የምንሰራውን ስራ እንዳዘጋጀልን ይናገራል። ልንሰራው የተገባን እኛ ከመምጣታችን በፊት ነው የተዘጋጀው አይደለም ይለው። ስራው አስቀድሞ ነው የተዘጋጀው እኛ ከመምጣታችን በፊት። እንዲህ ብሎ ይናገራል፣ እንግዲህ ለመልካም ስራ እግዚአብሔር ከፈጠረን ይህንን መልካም ስራ ምንድን ነው ብለን ብንጠይቅ ብዙ ማውራት እንችላለን፣ ጊዜ አይበቃኝ። ግን ከዚህ ውስጥ አንድ ነገር ብቻ ልናገር። በጣም ብዙ ሀሳብ ነው ያለው፣ እሱን ሁሉ ለመናገር ጊዜ የለኝም። ነገር አንድ ነገር ብቻ ልናገርና ቶሎ ጨርሳለሁ። ዊዝን 5 ሚኒትስ እጨርሳለሁ። ቅድም እንዳልኳችሁ አዳም ኤደንን እንዲጠብቅ እንዲያለማት እግዚአብሔር ኃላፊነትን ሰጠው። አሁን እግዚአብሔር ለእኛ የሰጠን ኃላፊነት ይሄንን የክርስቶስን አካል መጠበቅ። እንዴት ነው የምንጠብቀው? ሕግ ሁሉ በተጠቃለለበት በተደመደመበት የሕግ መደምደሚያ በሆነው በአንድ ቃል ምን ይባላል? ፍቅር። ጌታ አምላክህ በፍጹም ልብህ በፍጹም ሐሳብህ በፍጹም ነፍስህ ምን በል ውደድ። ባልንጀራን እንደ ራስህ ውደድ። አካል ሁሉ የሚጋጠመው በፍቅር ነው። አካል ሁሉ በጅማት እንደሚገጣጠም በስጋ እንደሚያያዝ ፍቅር አካሉን የሚይዝ ነው። ከፍቅር ውጪ የሆነ ከእግዚአብሔር ውጪ ነው። እግዚአብሔር ራሱ ፍቅር ስለሆነ፣ ስለዚህ ወንድሜን መውደዴ ምርጫ የሌለው ነገር ነው። እማልወደው ከሆነ በአካል ውስጥ አይደለም ያለው፣ ብኖር እንኳን እወጣለሁ። ስለዚህ ከመዋደድ ውጪ ሌላ ምርጫ የለንም። እኔን ከመውደድ ውጪ ሌላ ምርጫ የላችሁ። አንቺን ከመውደድ ውጪ ሌላ ምርጫ የለኝም። አንተን ከመውደድ ውጪ ምርጫ የለኝም። ህልውና ዲፔንድ የማደርገው አንተን በመጥቀም አንተን በመውደድ። ጌታ ኢየሱስ ክርስቶስ ይሄንን በተግባር ፕራክቲካል ያሳየ። ምን አለ? ታይም ስለሌለኝ ምን አለ? የሰው ልጅ እንዲያገለግሉት አልመጣም። ምን እንዲያደርግ እንጂ እንዲያገለግል እንጂ እንዲያገለግሉት አልመጣም። እንደ አካል ያለ ነው አንዱ ለአንዱ እንዲጠቅም እንጂ አንዱ ለራሱ እንዲጠቀም አይደለም። አንዱ ለአንዱ እንዲጠቅም እንጂ አንዱ ለራሱ እንዲጠቀም አይደለም። ለራሱ የሚጠቀም ስግብግብ እኔነት የሞላበት ይባላል። የማያፈራ ቅርንጫፍ ማለት ነው። በሌላ ቋንቋ ምን ይሆናል? ይወገዳል። ስለዚህ እዚህ ላይ እንደተጻፈው ማደጋችን በፍቅር ይሁን፣ ማደጋችን በፍቅር ይሁን። ዝቅ ብለን በትህትና እናገልግል። ዝቅ ብንል በእግዚአብሔር እንከብራለን፣ ብንዋረድ በእግዚአብሔር እንከብራለን። እግዚአብሔር ለትሑታን ጸጋውን ይሰጣል፣ ትዕቢተኞችን ግን ምን ይላል? ይቃወማል። ሰው አይደለም ይዋጋው፣ እግዚአብሔር ራሱ ይዋጋዋል። ምክንያቱም ታብዮአልና
ዲያብሎስን የጣለው በትዕቢቱ ምክንያት ነው። እግዚአብሔር ትዕቢትን አይወድም። እግዚአብሔር የሚወደው ትሕትና ነው። ትሕትና ማለት ደግሞ ቶሎ ብዬ ልናገር፣ ትሕትና ማለት ለሚበልጠን ማሸርገድ ሳይሆን አቻ ለሆነው ወይም ከኛ በታች ለሆነው ምን ማለት ነው? ራስን መስጠት ነው። አገልጋይ መሆን ማለት ነው። ክርስቶስ ኢየሱስ የሁሉ በላይ ነው አይደለም? ራሱን ዝቅ አድርጎ እኛን አገለገለ። ትሕትና ማለት እንበልጠዋለን ብለን ለምናስብ አገልጋይ መሆን ማለት ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ሕይወቱን ስለኛ አሳልፎ አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ይሄን አንብቤ ጨርሳለሁ። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ኢየሱስ ክርስቶስ ሕይወቱን ስለኛ አሳልፎ ስለሰጠ ፍቅር ምን እንደሆነ በዚህ እናውቃለን። የፍቅር ማስረጃ ቢኖር ፍቅር እስከ መቃብር አይደለም። የፍቅር ማስረጃ ቢኖር ላቭ ሌተር የምንጻጻፈው አይደለም። የፍቅር ማስረጃ ቢኖር የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ነው። ለዚህ ነው ከኔ ተማሩ ያለ። ሌላ ሁሉ ኦሪጂናል አይደለም። ኦሪጂናሉ ማነው? ኢየሱስ ነው። ከኔ ተማሩ አለ። ስለ ፍቅር የምንማረው ከክርስቶስ ነው። እኛ ሕይወታችንን ስለ ወንድሞቻችን አሳልፈን ልንሰጥ ይገባልና። ስለዚህ እርስ በርሳችን በፍቅር እየተቀባበለ መልካም ለወንድሞቻችን የምናደርግበት አመት ይሆንል ማድረግ ይሄ። ይህንን ፓስተር እንዳገለግለ ይህንን ቀን ሲሰጠኝ እግዚአብሔር ለምን እንደሚያዘጋጅ ይህንን ቃሉ አላወቁ ነበር። ለራሴ እየተማርኩኝ ቁጭ አልኩኝ። ከዛ ይህንን ጥቅስ አየሁ። ኦሆ እግዚአብሔር ምክንያት አለው። ከዛ ጨምሮ ደግሞ የነገረኝን ነገር ሞር ባሰብኩኝ ቁጥር እግዚአብሔር እንድናድግ ሊገለጥበት የፈለገው ሀሳብ ይሄ ነው ብዬ በውስጥ የተረዳሁኝ። ቀጥሎ እንዲህ ይላል፣ ልጆች ሆይ በተግባርና በእውነት እንጂ በቃልና በአንደበት ብቻ አንዋደ። ፍቅር ስራ አለው፣ ተግባር አለው። አንደኛ ቆሮንቶስን ሄዳችሁ መመልከት ትችላላችሁ። እውነትን ይናገራል፣ የራሱን አይፈልግም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል። አመፃ ሲያይ በጣም ይጸየፋል። ጌታ ኢየሱስ ክርስቶስ አመፃን የሚጠላ ምን የሚወድ ነበር? ጽድቅን የሚወድ። ጽድቅን ወደድ፣ ከአመፃን ጠላ ይላል ዕብራውያን። ስለዚህ ፍቅር አመፃን አይወድም፣ ፍቅር ሐሜትን አይወድም፣ ፍቅር ተንኮልን አይወድም። እግዚአብሔር የሌለበትን ስብሰባ ፍቅር አይወድም። አሜን። እንጸልያለን። በክርስቶስ ኢየሱስ ዳግም የተፈጠረ ነው ለአካሉ ሰራተኞች እንድንሆን። ተጠሪነታችን ለራሱ ለክርስቶስ፣ የቤተ ክርስቲያን ራስ ለሆነው ለክርስቶስ፣ የምንሰራው ደግሞ ለአካሉ፣ የምንጠብቀው እሱን አካል ለስራ ነው የተፈጠረው። ለስራ ምን ይላል መሰላችሁ? ስለዚህ ነገር ሲናገር ጴጥሮስ ላይ እነዚህ ነገሮች ቢበዙላችሁ ፍሬ ቢሶችና ስራ ፈቶች ምን አትሆኑ አትሆኑም። ብንዋደድ ስራ ፈቶች አሉ፣ ፍሬ ቢሶች ማነው? ፍቅራችን ቢገለጥ አንዱ ሌላውን ቢያገለግል አንዱ ለሌላው ቢኖር ስራ ፈቶችና ፍሬ ቢሶች አሉ። ፍሬያችን ይሄ ነው። ፍሬያችን የሚታወቀው ፍቅር ሲኖር በፍቅሯችሁ ያውቋችኋል። ፍሬያችን መገለጫችን ይሄ ነው። ይሄ ነው አገልግሎት ማለት። ይሄ ነው ሰውን የሚጠራ፣ ይሄ ነው ሰውን የሚጋብዝ፣ ይሄ ነው ለጨለማ ላሉት ብርሃን የሚሆን። ብርሃን ለራሱ አይጠቅም፣ ጨውም ለራሱ አይጠቅም። ብርሃን ለራሱ አይበራም፣ ጨውም ለራሱ አይጣፍጥም። ብርሃን የሚበራው ለሌላው፣ ጨውም ደግሞ የሚያጣፍጠው ሌላው። ስለዚህ እኔ ለራሴ አልኖርም፣
አንቺ ለራስሽ አትኖሪም፣ አንተ ለራስህ አትኖርም። እምትኖረው ለወንድምህ ነው። ለወንድምህ ስትኖር ለክርስቶስ ኖራል። ሃሌሉያ! ጌታ ኢየሱስ ክርስቶስ ይህንን የተናገረ ይህንን ለታናናሾ ስላደረጋችሁ ለእኔ አደርጋችሁታል። ማካሪና ማሸ ጸጋው ህይወታችን እንዲገለጥ የእግዚአብሔር ሙላት በህይወታችን እንዲገለጥ ከተፈለገ በሰላም ማሰሪያ የመንፈስ አንድነት መጠበቅ መቻል አለበት። ሃሌሉያ አሜን። አዎ ብልቶች ሁሉ በቅርጻቸው በመልካቸው የተለያዩ ናቸው። ነገር ግን ያሉት በአንድ አካል ውስጥ ነው። የተለያየ ሀሳብ፣ የተለያየ አመለካከት፣ የተለያየ ጸጋ፣ የተለያየ አገልግሎት ሊኖረን ይችላል። ግን ያለ ነው በአካል ውስጥ ነው። ከአካል ውጭ አይደለም። እንጸልያለን። ሃሌሉያ ሃሌሉያ። እግዚአብሔር ሆይ ስለመጣልን ቃል እናመሰግናለን። ይህንን የሰማነውን ነገር በኢየሱስ ክርስቶስ እንድንኖረው ከሰማነው ቃል የተነሳ እግዚአብሔር ሆይ መሆን የምንችልበት ጸጋ ይለቀቅልን። እግዚአብሔር አምላክ ሆይ ጸጋ ይለቀቅልን። በራሳችን ጌታ እግዚአብሔር ሆይ መቆም እንደማንችል እናውቃለን። ያለ እኔ ምንም ልታረጉ አትችሉም ብለሃል ጌታ ኢየሱስ። ስለዚህ ልናፈራ እንፈልጋለን። ስለዚህ የተፈጠርንበትን ዓላማ ልናረግ እንወዳለን። ይሄ ነው ማካዳሞ ሽፍሬ ባካ የተፈጠርንበት ዓላማ፣ በክርስቶስ ኢየሱስ መልካሙን ሥራ የተፈጠርንበት ዓላማ። አስበህ አቅደህ የወለድከን ብዙ ዋጋን የከፈልከው ለዚህ ዓላማ ይህ እውነት ገብቶ አካሉን እንድንጠብቅ፣ ለአካሉ እንድንጠነቀቅ፣ ለአካሉ በኢየሱስ ምግብ የሆነን ነገር እንድናቀር፣ እያንዳንዳችን ሰልፍለስ እንድኖር፣ ራሳችንን ክደን አንተን እንድንከተል፣ እኔነት ከውስጣችን በኢየሱስ ክርስቶስ ውልቅ ብሎ እንዲሄድ፣ አሮጌው ማንነት፣ ምቀኝነት፣ ክፋት፣ ተንኮል ጌታው የሞላበት እንደ ልብስ ውልቅ ብሎ ከኛ እንዲሄድ፣ እግዚአብሔር በቃል እውነት እንዲወልቅ፣ በእውቀት ቃል እንዲወልቅ፣ በጸጋ በመንፈስ እንዲወልቅ፣ አዲሱ ማንነት እንዲያየን፣ አዲሱ ማንነት ጉልበት እንዲያገኝ፣ አንተን የሚመስለውን አንተን ለመምሰል የሚታደሰው የሚለወጠው ይህንን ሰው በኢየሱስ በየቀኑ በዚህ ቃል እውነት እንድንመግበው። ከቃል ጋር ፍቅር ያዘን፣ ከቃል ጋር ፍቅር ያዘን። እግዚአብሔር ሆይ ይህንን ደግሞ በዚህ ዓመት ስለምታረግ ስምህ ይባረክ። ሃሌሉያ።